ጋይስ ዲናቹ ጋንቻ ልብስ አለ ተመልሳችሁ መጣችሁ። ደግሞ አታውቁኝ ነው እኔ ለምታውቁኝ ደግሞ ጋንቻ ልብስ አለ ተመልሳችሁ መጣችሁ። ዛሬ ደግሞ ይዤላችሁ የመጣሁት ቪዲዮ ከታይትሉ እንደምትረዱት ከርሊ ሄር ሩቲን ነው ማሳያችሁ። ሰው ምን አይነት ፕሮዳክቶች እንደምጠቀምና እንዴት አድርጌ ከርል እንደማድረግ ጸጉሬን ነው ማሳያችሁ። ሰው አሁን የደረግኩ ያለሁት ምንድን ነው ጸጉሬን በደንብ አድርጌ ሻምፖ አድርጌ ታጥቤ እስከሚደርቅ ድረስ ሜካፔን ሰርችን የመጣሁት። ሰው አሁን የታጠብኩትንና ኦልሬዲ ትንሽ መጠጥ ብሏል እንደምታዩት። ሰው አሁን እያፍታታሁኝ አበጥረዋለሁ ማለት ነው። ሰው አብራችሁ ኑ ተከታተሉኝ እንዴት እንዳርጌ ከርል እንደማደርገው።
So guys, this is how I do it. And I got you to video on Malto. So this part is optional. But if you want to find this one, I'll take my direct to the But most of the time, air dry no matter go, the air is loaded and the dark no matter go. I think that's much better for me. So that's why I do it.